ኪነ ጥበብን ወይንም አርትን ለተለያዩ ዓላማዎች መጠቀም የተለመደ አሰራር ነው። ከጥንታውያን ስልጣኔዎችን ሮማውያንን ግብጾችን ብናይ የተለያዩ አይነት መልክቶችን እንኳን ለማስተላለፍ በተለያዩ ኬቭ ወይም ዋሻዎች ውስጥ የሚሳሉ ስዕሎች ነበሩ። እንደነዚህ አይነት ስዕሎች እንግዲህ የዳበሩ የተቀየሩ ያደጉ መጥተው አሁን ደግሞ እንዲህ መንገድ ዳር ላይ የሚሳሉ የተለያዩ አይነት ስዕሎችን ወይንም ስትሪት አርት ሚራልስ እንላቸው እንችላለን ግራፊቲ የተለያዩ አይነት ስያሜዎችን በመያዝ የአንድ የአርት ፕላትፎርም ወይም የአርት አይነት ወይም የኪነ ጥበብ መድረክም ወይም ልዩነትን የሚፈጥሩ አይነት የስዕል አይነቶችም ሆነዋል። የተለያዩ አይነት የስዕል ፎርሞች ወይም የስዕል አይነቶች በተለያዩ ጊዜያት ከሮማውያን ጊዜ ግድግዳዎች ላይ የዋሻ ውስጦች ላይ በመሳል የተለያዩ መልክቶችን ለማስተላለፍ እየተሰሩ ቆይተዋል። ታዲያ አሁን ያሉት የስትሪት አርት ወይም ግራፊቲ ወይም ሙራል ምንላቸው የስዕል አይነቶች እንዴት ሊመጡ ቻሉ የሚለውን ነገር ስናስብ አንዳንዴ ከቫንዳሊዝም ጋር በጣም ወይም ምንድነው ንብረት የማበላሸት ነገር ተብሎ ስለሚታሰብ ክርክር ይነሳባቸዋል። ግን ኦሪጅናቸውን ወይም የተጀመሩባቸውን ብናይ በጥንታውያን የሮማውያን ጊዜ ምንድነው የሚደረገው የነበረው የተለያዩ አይነት ፖለቲሻኖች ሊሆኑ ይችላሉ የመንግስት ባለስልጣናት የራሳቸውን እንዴት ነው ማስኩሊኒቲ ወይም ወንዳ አንድነት ነው የሚባለው እሱን ለመግለጽ ከዛም በላይ ግላዲያተር በግላዲያተር ደግሞ ውድድር ላይ የትኛው ጎበዝ ነው የትኛው ጠንካራ ነው የትኛው አሸናፊ ነው የሚለውን ነገር ራሱ ለማየት የሚጠቀሙበት መንገድ ነበር። አሁን ግን ግራፊቲ አርት እንደዚህ እንደምናየው ይሄንን ፎርም ይዞ የመጣው 1960 እና 70ዎቹ አካባቢ ላይ ነው። 1960 እና 70ዎቹ አካባቢ ላይ የተለያየ አይነት ሶሳይቲን ወይንም የሚመራውን መንግስት በመቃወም የተለያየ አይነት ጽሁፎችን ስዕሎችን በማድረግ ተቃውሟቸውን የሚገልጹበት የስዕል አይነት ነበር። ይሄም እንግዲህ በደንብ የሚታወቀው ኒውዮርክ ውስጥ የሰቦይ አለ አይደል የሰቦይ መንገድ ያንን ትራክ በመጠቀም ውስጣቸው ውስጥ የሚሳሉ ጽሁፎች ነበሩ። እነዚህ ጽሁፎች በጣም አከራካሪ የሆኑ ነገሮች ሲሆኑ ግን ምንድነው አሁን እንደ ግራፊቲ አርት ብቻ ሳይሆን እንደ ትልቅ እንደ ሜጀር አርት ፎርምም እያደጉ መጥቷል። እንስን መለከት 1960 እና 70ዎቹ ላይ የተጀመሩትን እንቅስቃሴዎች እስቲኒ በዛ ጊዜ የተለያየ አይነት የስዕል ፎርሞችን ብቻ አይደለም የስዕል ፎርሞች የመጡት አሁን ነው። ምንድነው አሁን የነበረው ያኔ ታይፖግራፊ ይባላል። አንድ ሰው አርቲስቱ ምንድነው የሚያደርገው አንድ ግርግዳ ላይ ሄዶ ስሙን ነው የሚጽፈው። አሁን እኔ ስም ቃላብ ነው አይደለ ሄጄ ግርግዳው ላይ በራሴ አይነት አጻጻፍ ያንን ስም ቃላብ ብሎ በመጻፍ የራሴ ይሄ የኔ አርትወርክ ነው ለማለት ነው። ያው ዲዛይን ቲንኪንግ እና የተለያየ አይነት ፎንቶችን በመጠቀም ታይፖግራፊውን ለየት ለማድረግ ራሱ ዲስቲንክት ማድረጉ ተገቢ ነው ወይም ያን ነገር ይደረግ ነበር። ከዛም በዘለለ ደግሞ እርስ በርስ የሚወዳደሩበት ደግሞ አንድ መንገድ ነበር። በጣም ሩቅ የሆኑ ቦታዎች ላይ ወይንም ከፍ ያሉ ቦታዎች ላይ ሄዶ በመሳል አክሰሰብል ያልሆኑ ቦታዎች አሉ አይደል? አክሰሰብል ያልሆኑ ቦታዎችን ለማየት ወይም ለመድረስ በማሰብ እዛ ላይ ስማቸውን ሲያስቀምጡ ተወዳድሩ ውድድሩን የበለጠ ያከበዱ ይመጣል። ያም በዛም እንግዲህ እየቀጠለ ሲመጣ በርካታ የሆኑ አርቲስቶች እየመጡ ወደዛ የግራፊቲውን ስራ ብቻ ሳይሆን የተለያየ አይነት ሰብዌ ውስጥ የሚሰሩ ስራዎች ነበሩ። በ1970 እና 80ዎቹ እንግዲህ ፖፑላሪቲ ወይንም ተወዳጅነትን ተፈላጊነትን እያመጣ ጀምሯል። ይሄም ደግሞ እንግዲህ በተለያየ አይነት አርቲስቶች ኪታረን ይባላል ሌላ ደግሞ በጣም በስትሪት አርት ብቻ ሳይሆን በተለያየ አይነት የስዕሎችም የሚታወቀው ዣን ሚሼል ባስኪያም ይጠቀሳሉ በእነዚህ አይነት የስዕል ስራዎቻቸው ላይ። እነዚህ ሰዎች የተለያየ አይነት መልክቶችን ነው በማስተላለፍ የሚታወቁት። ያሁን የኪታረንን ብንመለከት ወደ በመቶዎች የሚቆጠሩ በቾክ ብቻ የሚስላቸው ስዕሎች ናቸው ግድግዳዎች ላይ ይታዩ የነበረው። ቶ ያንን ነገር ሲያደርግ የተለያየ አይነት መልክቶችን ሲያስተላልፍ አክቲቪዝምም አለ። አክቲቪዝም ማለት እንግዲህ አሁን ከስቃሴን ያን አብዮት ለማስነሳት ነው የሚባለው እንደዛ አይነት ነገሮችን ለማድረግ ነው። ሶ በዛ ጊዜ HIV በጣም ተንሰራፍቶ በጣም የተስፋፋበት ነገር ሰዓት ስለነበረ እሱ ኪታረን በጣም በበርካታ ጊዜ የHIV ካምፔኖችን ወይንም የHIV ስቲግማት ምንድነው የማግለልና መድሎ ምን አይነት መጥፎ አሉታዊ ተጽዕኖ እንዳለው ሰው ላይ ያን ነገር ለማስረዳት በተለያዩ መልኮች እነዛን ስዕሎች ይስሉ ነበር። ይሄ የአሜሪካ ኒውዮርክ ውስጥ ያለው ነገር ነው።
ለሞ የበለጠ ደግሞ ምንድነው የግራፊቲ አርት የሙዚቃ አንድ የሙዚቃ ጃንራ የሂፕ የሂፕሆፕ ትልቅ እንደ አንድ ፊለሮች አሉ አይደል እዛ ላይ እነ ራፕ ማረግ የቢትቦክሲንግ ወይም የዳንሲንግን ከዛ በኋላ ደግሞ የግራፊቲ አርቱ ደግሞ ሶስተኛ አካሉ ነው ሶ የሂፕሆፕ ሙዚክን እንደ መገለጫም የሚጠቀሙት የግራፊቲ አርት ነው አብዛኛውንም ስናየው ሂፕሆፕ ሙዚቃዎች ላይ የግራፊቲ አርቶችን እንመለከታለን አይደል ሶ ያንንም ነገር ይተታይዞ የሚያድግ ስለነበረ ኒውዮርክ እና አሜሪካ ውስጥ ነበር ግን ዲሲ ውስጥ ቴካይ 183 የተለያየ አይነት ደግሞ ሲቲዎች በየአሜሪካ ከተሞች ውስጥም የተለያየ አይነት አርቲስቶች ነበሩ ከዛ በላይ ወደ አውሮፓ ስንሄድ ያደገና ሜጀር እንዴት ነው እንደ እንቅስቃሴ እንዲታይ ያደረገው ብሌክ ለራት የሚባል የአንድ ፈረንሳዊ ፓሪስ ውስጥ የሚደረጉ የአይጦች ምስሎችን ነው የሚሰራው የነበረው ምንድነው የሚያደርገው already stencils ይባላሉ stencils ማለት የተቆረጡ ዲዛይኖች ይመጡና ግርግዳው ላይ ተለጥፈው ወይ በስፕሬ ፔንት ነው የሚያረጉት ወይ ሮል በሚያረግ ቀለም በመቀባት ቶሎ በፍጥነት ብዙ ስራዎችን ሰርቶ ለመውጣት ይጣቀሙ ነበር ወደ እንግሊዝ ስንመጣ የግራፊቲ ወይ መንገድ ዳርን አርት ስንመለከት ከአንድ ስም ጋር ሁሉ አብሮ ይነሳል እሱም ባንክሲ ነው ባንክሲ በጣም የሚታወቅ እንዲያውም ራሱን እንደ ነው ዲስትሮይ ያበላሸ ስዕል ወይ የቀደደ ስዕል በመሸጥ በጣም የሚታወቅ ነው በሚሊዮን ዶላሮች የሚቆጠሩ የስዕል የቻ ምንድነው ኦክሽን ወይንም ጨረታ ላይ በመግባት ከፍተኛ ገቢም ለራሱ ያስመዘግባል እነዚህ አርቲስቶች ታዲያ በተለያየ አይነት ስራዎቻቸው ሲታወቁ በርካታ ገቢም ለማግኘት ወይም ዳጎስ ያለ ገቢም ለማግኘት ችሏል እና አሁን ስንመለከት በሺዎች በ2000 ዶላር 3000 ዶላር እየተከፈሉ ኮሚሽን እየተደረጉ የሚሰሩ ስራዎች እንዳሉ በአነስተኛው ደረጃ በትልቁ ደግሞ እስከ 4 ሚሊዮን እስከ 5 ሚሊዮን ዶላር የሚሸጡ የአርት ስራዎችም እንዲኖሩ አድርጓል በ1970ዎቹ እና 80ዎቹ የተጀመረው የመንገድ ዳር ወይም ስትሪት አርት እንዴት እያደገ እንደመጣ ስንመለከት አብሮ ተያይዞ የሚተሳሰሩ የንግድ እንቅስቃሴዎችን ማየት እንችላለን cartoon like drawing which he finishes in a minute or two and then moves on የነ ጃምሽል ባስኪያና የነ አንዲ ኦርሆን የተለያየ አይነት ስዕሎችን በመሳል በግርግዳ ላይ በማድረግ የተለያየ አይነት መልክቶችን በማስተላለፍ ብቻ የተፈጠረው ንቃተ ህሊና ለአንድ ሁለተኛ ደግሞ ለኢኮኖሚክ ወይንም ለምጣኔ ሀብት ያለው አስተዋጽኦም ትልቅ ነበር ለምንድነው ቢባል እስቲ አሁን ስንመለከት እንደዚህ አይነት ስዕሎች ከጥቂት አመታት በፊት ምንድነው እንደ ቫንዳሊዝም ወይንም አንድ ንብረትን እንደማበላሸት ነበር የሚታዩት ሆኖም ግን የትኛው ጋ ነው ይሄ ነገር ኪነ ጥበብ ነው የምንለው ከዛም በላይ ደግሞ ቫንዳሊዝም ወይንም ንብረት ማበላሸት ደግሞ የቱ ጋ ነው ያው አንዳንድ ሰው እንግዲህ እኛ ድሮ እንደው ምንድነው የመጸዳጃ ቤት ላይ ስዕሎች ሲሳሉ ወይንም ምን የተለያየ አይነት ጽሁፎች ሲጻፉ የሚያስቁ ነገሮች ነበሩ አይደለ ከዛው ላይ ደግሞ እንደዚህ አይነት በትልቁም ደግሞ ሲሰራ ወይም ሲያንን ነገር ስዕል ኪነ ጥበቡን ደግሞ ሲቀመጥ የሚያመጣውም ያምሮ ምንድነው መነቃቃት አለ አይደለ ሶ ያን ነገር ከግምት ውስጥ ማስገባት አለብን ሆኖም ይህ የስዕል ንግድ ወይንም የስዕል አይነት እንደ ንግድ ታይቶ እንዲያድግ ያደረጉት ነገሮች የተለያየ አይነት የንግድ እንቅስቃሴዎች ጋር አብሮ መተሳሰሩ ነው አሁን በአሜሪካ ሀገር ላይም በአውሮፓ ሀገር ላይ በእናያቸው ትልልቅ ሆቴሎች ግርግዳቸውን ለግራፊቲ ወይም ለስትሪት አርት ተጠቅመውበት ሰዎቹ አብሶ አሁን ደግሞ ዲጂታል ሚዲያ ወይንም ማህበራዊ ድረገጽ መጠቀም ስለጀመረን በደም እነዛ ማህበራዊ ድረገጾች ላይ እንደ ፎቶ ባክድሮፕ ሴልፊ ለመውሰድ አንድ ሰው መጥቶ እዚህ ጋር ሲጠቀመው ያንን ነገር በጣም የሚታወቅ ቦታ ከሆነ የዛ ጋር ከጎን ያለው ካፌም ሊሆን ይችላል ሬስቶራንትም ሊሆን ይችላል ሾፒንግ ሞልም ሊሆን ይችላል ያን ነገር የመጠቀም ፕሮባቢሊቲው ከፍ ስለሚል ከዛ አይነት የንግድ እንቅስቃሴዎች ጋር በማስተሳሰር እንዲያድግ አድርጓል ከዛም በዘለለ ደግሞ የተለያየ አይነት ስራዎች ሲሰሩ መልክቶች ስላላቸው መልክቶቹ በደንብ እንዲተላለፉም ያግዛልም የተሻለም ደግሞ ለሰው እንዲያስቡባቸውና አብረው እንዲሰሩ የሚያደርጉ ነገሮች ይኖራሉ ለምን አንድ ኪነ ጥበብ በተለያዩ ጊዜያት እኛም ሀገር ላይ የተለያዩ ዓለም ሀገራት ላይ ለውጥን ለማምጣት ጥቅም ላይ ውሏል ጥቅም ላይ ዋሉ ሲባል አንድ የህዝብን መንፈስ ለማነሳሳት ሊሆን ይችላል የተለያዩ አይነት ችግሮችን ለመግለጽ ሊሆን ይችላል እነዚህ ነገሮች ስናደርግ አንደኛ እንደ ሰው ስናስበው አንድ ሀገር ላይ አሁን ያለንበት ሁኔታ አለ አይደል ይሄን ነገር ስናይ የተሻለ ቀን እንደሚመጣ ብሩ ተስፋን የሚያሳዩ አንድነት ለውጦች መምጣት እንደሚችሉ የሚገልጹ ሁኔታዎችን ወይንም ስዕሎችን በማስቀመጥ ሞራልን ማነሳሳት ወይንም መንፈስን የማደስም ስራ ስለሚሰራበት ነው የተለያየ አይነት እንግዲህ ዲዛይኖች እየተሰሩ ስቴንስሎችን በመጠቀም በርካታ ስዕሎች ይሰራሉ እነዚህም ስዕሎች እንግዲህ ያኔ እነ ባንክሲ ምናምን ሲሰሩ የነበረው
ለቶሎ ያው ህጎት እንደ ህጎት ስለሚታዩ በስቴንሲሉ በመጠቀም የተቆረጠውን ቅርጽ በመጠቀም ቶሎ ስለው እንደ መውጣት ነው። አሁን ግን በአለም ደረጃ በጣም ትልልቅ ኢቭን ዊትኒ የሚባል አንድ ጋለሪ አለ። እሱ ጋለሪ ዣን ሚሼል ባስኪያን በ1992 ዓመተ ምህረት የሰራቸውን ስዕሎች ፊቸር አድርገው እንደ ኤግዚቢሽን አሳይተውታል። ስለዚህ እንደነዚህ አይነት ኪነ ጥበብ ስራዎች ወይም ስዕሎች በጣም የተለየ ትኩረት ተሰጥቷቸው ከተሰሩ አንደኛ ለምጣኔ ሀብቱም እንደ ግብአትም ሊሆኑ ይችላሉ። ከዛም በላይ ደግሞ አክቲቪዝምን ወይንም አስተሳሰብን ለመቀየር ግንዛቤን ለመጨመር ለማስጨበጥ በርካታ ዱዋል ፐርፐዝ ወይም መልቲ ፐርፐዝ በርካታ የሆነ ዓላማ ይዘው ሊሰሩ የሚችሉ ስለሆኑ የመበረታታትና ድጋፍ መደረግ ያለበትን ሁኔታዎች ድጋፍ እየተሰጣቸው ቢያድጉ የተሻለ ሁኔታ መፍጠር እንችላለን። እኛ ሀገር ላይ ኪነ ጥበብን ለማበረታታት የሚሰሩ የተለያዩ ስራዎች ቢኖሩም በቂ አይደሉም ብለው አብዛኛውን ጊዜ አርቲስቶቹ ይናገራሉ። በዘርፍ ውስጥም ያሉ ከንግድ እንቅስቃሴዎች ጋር ትስስር ያላቸው ሰዎች ሲናገሩ ይሰማል። ልክ እንደ የትኛውም አይነት የኪነ ጥበብ ዘርፍ ደግሞ አሁን አዲስ የተጀመረ እንደው በቅርብ ጊዜ በተለያዩ የከተማችን አደባባዮች ላይ ሊሆን ይችላል እንደዚህ ኦቨርፓስ አዳዲስ ኮንስትራክሽን ዲዛይኖች ከተሰሩ በኋላ እንደዚህ አይነት ስዕሎችን የማስዋቢያ ስራዎች የሚሰሩባቸው የስትሪት አርት ወይም ሙራል ስራዎች እየታዩ ነው። ታዲያ ይህንን ስራ ስንመለከት እንደ የትኛውም አርት እንደ የትኛውም የኪነ ጥበብ ዘርፍ ማስተላለፍ የሚፈልገው መልእክት ይኖራል። ከዛም በላይ ደግሞ የተለያዩ አይነት አርቲስቶችን የሚያሳድግበት ሁኔታም ይፈጠራል። The origin of the idea is to bring together European and art and African artists. ፕሮጀክታችን አውሮፓውያንና አፍሪካውያን የስትሪት ወይም ግራፊቲ አርቲስቶችን በአንድ ላይ በማምጣት ለመስራት ባለፈው አመት የተቀረጸ ሲሆን የነዚህን ሁለት ሀገራት አርቲስቶች ፈጠራ በተሞላበት መልኩ ራሳቸውንና የሚፈልጉትን ነገር እንዲገልጹ ማስቻል ነው። በዚህም ሂደት የመረጡትን ሐሳቦችን የአፍሪካ ህብረት መቀመጫ በሆነችው የአዲስ አበባ የተለያዩ መንገድ ዳር ግድግዳዎች ላይ እንዲያሳርፉ መድል ሰጥቷቸዋል። And by bringing artists together and we had artists from Ghana, South Africa, Ethiopia. የአፍሪካ ህብረት እና የአውሮፓ ህብረት በመተባበር ከጋና፣ ደቡብ አፍሪካ፣ ጣሊያን፣ ስፔን በመምጣት ክህሎት ያላቸውን አርቲስቶች በማገናኘት በስትሪት አርት መልእክቶችን በማስተላለፍ ሁለቱ አህጉራት በርካታ ተመሳሳይ መገለጫዎች እንዳላቸው ማሳየት ተችሏል። አርቲስቶችንም በዚህ መልኩ በማገናኘት መደገፍ ስለቻልን በጣም ደስ ብሎናል። በዚህ ፕሮጀክትም 5 ግድግዳዎች ላይ የተለያዩ ስዕሎችን ማሳረፍ ችለናል። ለዚህም የአዲስ አበባ ከተማ መስተዳድርንም ማመስገን እንፈልጋለን። አርቲስቶች የተለያዩ አይነት ሙዚቀኛም ሊሆን ይችላል፣ ሳሊም ሊሆን ይችላል፣ ኪነ ጥበቡን ወይም ክራፍትስማንሺፑን ለማሳደግ የተለያዩ አይነት ድጋፎች የሚፈልግበት ሁኔታ አለ። ከዛም በላይ ደግሞ እንደ ገቢ ምንጭ አንድ ሰው ስራ ከሰራ ሊከፈለው ይገባል አይደለ? ያንን ነገር ደግሞ ምን አይነት ነው ተመጣጣኝ ክፍያ የሚኖረውስ? ከዛ ስራ ደግሞ እንዴት ነው ተያያዥነት ኖሮት ቀጥሎ የተለያዩ አይነት ትልልቅ ስራዎችን መስራት የሚችለውንም ነገር አርቲስቱ ያን ነገር በርግጠኝነት ካላወቀ አብዛኛውን ጊዜ አባ የሆነ አባባል አለ እንደውም ስታርቪንግ አርቲስት ይባላል አይደል? ሶ ያንን እንዳይሆን አርቲስቱ እንደዛ አይነት ነገሮች ሲኖሩት ምን አይነት ጥቅሞችስ ሊያስገኝለት ይችላል? ሜይንሊ አርቱን ተጠቅመን አንድነትን ለመግለጽ የተጠቀምንበት ፕሮጀክት ነው። የተለያዩ ካለሮችን በመጠቀም አንድነት ምን ያህል ፓወርፉል እንደሆነ በስዕል ለመግለጽ ሞክረናል። ያው ኢትዮጵያ ውስጥ street art የተለመደ አይደለም። ነገር ግን አሁን street artዎችን በመጠቀም powerful የሆኑ messageዎችን ለህብረተሰቡ ለማድረስ የተጠቀምንበት project ነው ማለት ነው። በጣም አሪፍ እንትን ነው opportunity ነው ማለት እኛን promote ከማድረግ አንፃር ሌላም ቢዝነሶችንም ከማግኘት አንፃር እንዲሁ experienceዎችንም ከማግኘት አንፃር በጣም አሪፍ እድል ነው። ከተለያዩ አርቲስቶች ጋር ነው የምንሰራው ይሄንን ፕሮጀክት እና በምንሰራበት ጊዜ የተለያዩ ኤክስፒሪየንሶችን ሼር እናደርጋለን። ፕላስ ደግሞ አሁን ላርጅ ስኬል የሆኑ ቅድም እንደገለጽኩት ስትሪት አርት ኢትዮጵያ ውስጥ የተለመደ አይደለም እና ላርጅ ስኬል የሆኑ አርቶችን እንዴት ወደ ላይፍ እናመጣለን የሚለውን ነገር ተምሬበታለሁ እና ሲቀጥል ደግሞ በስዕል ውስጥ እንዴት ህብረተሰቡ ጋር መድረስ እንዳለብንም ተምሬያለሁ። በሰላም ጊዜ የሚሰሩ የተለያየ አይነት የሙዚቃ የሚሆናሉ የስዕሎችም ነገሮች የተለያየ አይነት የኪነ ጥበብ ዘርፍ ስራዎች ይኖራሉ። አንዳንዴ ደግሞ ሀገራችንም ወይም የተለያየ ዓለም ሀገራት ላይ እንደተለመደው
የግጭት ጊዜ ከሆነ ወይንም የረሃብ የድርቅ የተለያዩ አሉታዊ ሁኔታዎች በሚታዩበት ወቅት የሰውን የህዝቡን የማህበረሰቡን ሞራል ለማነሳሳት ሊሆን ይችላል መንፈስ ለማነቃቃት አንድነትን ለመፍጠር በአጠቃላይ አውንታዊ ምልከታን ለማምጣት ወይም ፖዚቲቭ ስፒን የምንለው ነገር አለ አይደለ? ያን ነገር ለማምጣት ኪነ ጥበብን በተለያዩ ጊዜያቶች የኛም አርቲስቶች የዓለም ሀገራትም እዛ ላይ ያሉ አርቲስቶች ሲሰሩት ታይተዋል። ሚሴጆችን በማስተላለፍ በጣም አሪፍ መንገድ ነው። አሁን ስትሪት አርት ብዙ በጽሁፍም ሆነ በስዕል የምንገልጻቸው በጣም አሪፍ አሪፍ የሆኑ ሚሴጆች አሉ። እነሱ ሚሴጆች ሪፍሌክት በማድረግ ለሌሎች ህብረተሰቦች በማሳየት ሀገሪቱ አሁን ያለችበትን ሲትዌሽን በሪፍሌክት በማድረግ አሪፍ እንትን ነው። አሁን እንደገለጽኩት አርትን በመጠቀም ነው ወደ ህብረተሰቡ ለመድረስ እየሞከርን ያለ ነው። አሁን እዚህ ፕሮጀክት ላይ በምታይበት ጊዜ ብዙ ከለሮችን ተጠቅመናል። አይካቺ የሆኑ ስዕሎችን ነው የምንስለው። ህብረተሰቡ ያንን አይቶ ሞር ኢዝሊ አንደርስታንድ የሚያደርግበት መንገድ ነው። እዚህ ጋር አንድነትን ለፕሮሞት ለማድረግ ነው የገለጽ ነው ማለት ነው። አርት ዘርፉ ኢትዮጵያ ውስጥ ብዙም አሁን ገና ይሻላል፣ ከድሮ ይሻላል። ነገር ግን ብዙ የሚቀረው ነገር አለ። አሁን ለምሳሌ ማቴሪያል፣ ሀገራችን ውስጥ የማቴሪያል እጥረት አለ። የተለያዩ ድርጅቶችን እንደ ኢዩ ወይ ደግሞ ኤዩ ሰፖርት አድርገውን ማቴሪያሎችን ልናገኝ እንችላለን። ነገር ግን ኢትዮጵያ ውስጥ ኖርማሊ እንዲህ ሱቅ ሄደ ምናምን የምታገኘው እቃ አይኖርም። ሶ ማቴሪያል ዋይዝ ሰፖርት ብንደረግ እና ቦታዎችን ከማስፈቀድ ጋር በተያያዘ ሞር መንግስት ኢዚ ቢያደርገው ፕሮሰሱን መልካም ነው ብዬ አስባለሁ። ምክንያቱም አንድን ቦታ ለመስራት ስናስፈቅድ የሚወስድብን ፕሮሰስ ጊዜ ይፈጃል እና እሱ ላይ ቢሰራ መልካም ነው ብዬ አስባለሁ። በዛሬው ርክክብ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የተለያዩ አይነት ስዕሎችን በተለያዩ አይነት መድረኮች ላይ ከምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ያርገል፣ እንዴት ነሽ? ደህና ነሽ? አለው። ስዕልን እስቲ እንዴት ነው የጀመርሽው? እኛ ሀገር ላይ አብዛኛውን ጊዜ እንደ ስራ የሚታሰበው በጣም ለጥቂት ሰው ነው አይደል? አብዛኛውን ጊዜ እንደ ትርፍ ጊዜ ስራ ነው የምታየው። አንቺ ስዕልን እንዴት ነው በደንብ መስራት ፈልጋለሁ፣ ፕሮፌሽናሊ መስራት ፈልጋለሁ የሚለው ሀሳብ ላይ መጣሽ? ስዕልን ያው እንደ ሁልጊዜም የሆነ ኢንተረስቱ ነበረ ነገር በትንሽ በወረቀት ላይ ነበር የምሰራው። ከዛ ግን የሆነ በቢግ ስኬል ለመሞከር የሆነ አይነት ኢንተረስት የውጮችን በማያቸው ጊዜ የሆነ አይነት መነሳሳት ነበር ይፈጥራል። ከዛን ጅስት ልሞክር አይነት ስንትን እቤት ላይ ያሉት ግድግዳዎች ላይ ሞከርኩኝ። የሆነ በሰው አንጻር ተቀባይነቱ አሪፍ ነው፣ ብዙም እየተለመደ አልነበረም ይዛኔ። ይሄ ነገር በቀጠልበት የሆነ ነገር። ምን አይነት ስዕሎች ነው ምስ ውስጥ ያች እንደ ኪነ ጥበብ ሰው እንደ ሰዓሊ እንደ ኪነ ጥበብ የሆነ ስሪዲዎችን ለመሞካከራለኝ። ከዛ ግን ግራፊቲዎች አሉ፣ ካራክተሮች ግራፊቲዎች አሉ። ከዛ ኒውራሎች ደግሞ የተለያዩ አኒሜሽኖች ለህፃናት ሩሞች ሊሆኑ ምናምን አኒሜሽኖች ነው ሞከራለ። ከእነዚህ ስዕሎች መካከል ታዲያ የትኛው ነው ያች? አይጠፋም አይደለ? ናይስ። ታዲያ እነዚህ ስዕሎች ስትሰሪ ምን አይነት ችግሮች አጋጥሙሻል? እንደ ሰዓሊ እንደ ስራ ፈጣሪነትሽ መጀመሪያ ላይ የሆነ በትልቅ ስኬል ለመስራት ስለኛው አልነበረ፣ ግን እዚኛው ፕሮጀክት ላይ ስንሳተፍ ዋይት ስትሪት አርት ቻክለውና የእነሱን ከተለያየ ቲም ጋር ስለምንሰራው የሆነ አይነት ኤክስፔሪንሽን የተደረገው በቢግ ስኬል እንዴት እንደሚሰራ ኢዚ ወይ አልናቅም ነበር። እና በዛ የመጀመሪያ ትን የነበረው እሱ ነበረ፣ እንዴት ትልልቅ ስኬል ላይ ይሰራል። ትልልቅ ስዕሎች ላይ ከወረቀት አሁን ወረቀት ላይ ስኬች አድርገሹ እዚህ ጋር ሲመጣ ሳይዙ እንዴት አውቀዋለሁ ነው? እሱ ነበር መጀመሪያ ላይ ትን የነበረ። ከዛ ግን የሆነ አይነት ኤክስፔሪንሽን ስንደረግ በቀላል ወይ ራሱ ፕሮፌሽናል ጠብቆ እንዴት ስኩል ላይ መረግ ይቻላል የሚለውን አይታ ማየት ትችላል። ሌላ ደግሞ በእኛ ሀገር ውስጥ ያው ማቴሪያል ነው የእነሱ የሚጠቀሙት የተለያዩ አይነት ማቴሪያሎች አሉ፣ እኛ ጋር በቀላሉ ማናገኘው። ስለዚህ እሱ ላይ አሁን ትንሽ ችግር አለ አለ። እነሱን ነገሮች እስቲ ሶርሲንግ ላይ አብሶ ችግር ይነሳሉ አርት ላይ እንዴት ነው እነሱን ለመፍታት የምሞክረው ስራሽ ላይ? እነዚህ ፕሮጀክቶች ላይ ሳይሆን ፐርሰናል ፕሮጀክቶች ላይ አሁን ላይ የሆነ ግዴታ እዚህ ሀገር የለም አክሰሱ አናገኝም ብለን ስራው ማቆም ሳይሆን እንዴት ያንን ማቴሪያል የሚተካልንን በእኛ ሀገር ውስጥ የሆነ አይነት ማቴሪያሎች እንፈልጋለን መስራት ይችላለን እንፈልጋለን። የተለያዩ አርቲስቶች የሚቀምሙት ቀለማቶች ይኖራሉ። የሆነ ስፕሬ ራሱ ባይሆንም የሆነ እያደባለቅን የሚመጣ ነገር እነሱን ሳንጠብቅ ያን ነገር ለማድረግ
የራሽ ስቱዲዮ አለሽ? አሁን ስራሽ እንዴት ነው የምትሰሪው? የት ነው የምትሰሪው? አሁን ላይ ስቱዲዮ የለኝም። እነዚህ ስትሪት አርቶች የተለያዩ አይነት ቪራል አርቶች ነው የምሰራው። በየሩሞች ስዋይት እና ሬስቶራንት አርቶች ነው የምሰራው። ስለዚህ እነሱ ስቱዲዮ የሚጠይቁ አሉ እና ኖርማል ዲጂታል አርት ነው የምሰራው፣ ግን ያው ቤት ነው የሚሆነው። ወደፊት እስቲ ሄርሜላ ምን አይነት አርቲስት ትጠብቃለች? ምን አይነት አርቲስት ትሆናለች? እመኚ፣ በደንብ ማመን አለብሽ። እንደሚሳካና ሌላ ጊዜ ተገናኝተን እንደምንወያይ እርግጠኛ ነኝ። ሄርሜላ መልካሙን እመኛለሁ። አመሰግናለሁ ለቆይታችን። ቴንክ ዩ። የዛሬ ሃሽታግ ሽቀላ ላይ እንዲመስል ነበረ። አስተያየትና መልከቶቻችሁን በ828 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።